ሃሌሉያ! ኢየሱስ ያድናል። ስድራ ጴጥሮስ በቆና ሰዲለኮስ ሰገለከስ ጀዳ ሃማ ሃማጣን አባርሰስ አባርሳን እንደ ኤብስና ገለገልቺ ሳዩ ኤብሳ ኢስን ኤባ አከርገተኒፍ ዋመምተኒ አሜን። ኤባ ከንጀድ ወሊ ወጀኒን ላላ ስላ በረከት ትንሽ አብረን እናያለን። በረከት ማለት ምን ማለት እንደሆነ ኤበጀቹም አልጀቹ ከንጀድ ወሊ ወጀኒን ላላ እጋ ኤባ እንጀዱ ሰገሌ ዋቀዮ ከሰትዶ ገራገራት በረፈ ሜጅራ ኤባ እንጀዱ ነሞን የሮዌ ኤባ ካሰን ቀጥታ ዮካን ከለቲማን ያደሳኔ ገረብሪ ዮካንሞ ገረድነግዴዱ ዋራ እቀን ያደሳኔ ካው ኤባ እንጀዱ ገሩዋ ከስሚት ከነዱዋፍ ከሳን ቀቡ። በረከት ማለት ስለ ብር ብቻ አይደለም ወይም ስለ ብር ጉዳይ አይደለም። ዋኤ ብሪ ዋኤ ጅሬኛ ለፈራሐ ኢጃነርገምቱ ከነዱዋሚቲ ከናፊም ጳውሎስ ሮዱበቱ ኤርጋሳ ገረወረ ኤፌሶኒት በሬስ ከሰቲ ዋቀዮ ባጎፍታ ኬኛ ኢየሱስ ክርስቶስ ኢሳ ኤባ አፉራ ሁንዱማቲን ዋንዋ ቀራቲን ኢሰኑ ኤብሴፍ ገለነተው ጀደ አሜን። ኤባ አፉራ ሁንዱማ ዋንዋ ቀራቲን ኢሰኑ ኤብሴፍ ገለኒ ሀተው ጀደ ዱበተቹ ነ ጳውሎስ ከናፍ ነሞኒ ቢየለፋ ከነ ከሰቲሮ ወኤ ኤባ ካሰኒ ቀጥታ ያደሳኒ ገረድ ነግዴ ዮካን ገረ ፋይናንስ ገረ ብሪ ገረ ማና ገረ ማዲ ገረ ዋን ኢጃነር ገምቱ ከነ ዱዋት ጌሱ እንኩኒ ቶኮች ከሰመለ ኤብ ፈሙ ጀጩ ዋንተ ኢጃን አርገምቱ ሀርአ ኢቲኛኔ ዱኔ ኡፈኑ ከነ ዱዋሚቲ አበሉ ዋን መነጃረቴፍ እኔ ብፈም ጀቹ እንደንደኙ አበል ዋን መኪና ብተቴፍ እኔ ብፈም ጀቹ እንደንደኙ ሰበምንሳ ቢየለፋ ከነ ከሰተ አካታ ገራገራቲን ዱፈ ዋንቶኒ ቢየለፋ ኩነ አካታ ገራገራቲን ዱፈ ዋንታ አኒፍ መኪና መና ጅሬኛ ለፈራ ኡፈቹ ኛቹ ዱጉ ዮተኤ ወር ቢየለፋ ዩ ቀቡ ጀደ ጎፍታን ከን ኢየሱስ ክርስቶስ ኤሮዱበት ኢሰከነ ወር ቢየለፋ ዩ ቀቡ ጀዳን ኤበ እን ጀዱ ገሩ ኢሰከነ ዱ እንኩኒ ኤበጅረን ከሳ ሰተኮት መሌ ቆባሳ ኤበን ጀደሙንኩን ቆባሳ ኤበን ጀደሙንኩን ፈከኛ ኤብ ከነን ጀልቀበ ሰራ ኡማማ ቦቆና ተኩደኔ ዮካንም ቦቆና ተኩ ጉቱማ ሳዮ ድብስነ ዋቀዮ ቢየለፋፍ ዋቀ ከነ የሮ ኡመ የሮ ኡመ ራወተ ሁንዱማ ማልጎኔ ኤባን ራወተ ጀድ ኤበጀቹ አመለዋ ቀዮት ኤበጀቹ አርገመዋ ቀዮት ለፋ አርገመዋ ቀዮን ድር ኤብንጅር ለፋርክዋ ቀዮን ድር ኤብንጅር ለፋርገመዋ ቀዮ ድር ኤበቱ ድራ ለፋርክዋ ቀዮ ድር ኤበቱ ድራ ስኒገለራ ከናፊ ሰረማ ማበቆና ተኮድ ደሚ ለመጠጠኒ የዱብስተኒ ዋቀዮ ገላነስ ቢሻንስ ገላነስ ጉታ ስምብሮኒ አላቶኒ ሞ ለፈረ ጉታ ጀዴ ማልገለ ጀዴ hin ebishajet guta jede malgot hin ebishajet ebi argama waqayot sidi galera eddo sanatti waqif left erga umame walla farajur hunduma waqayyo erga ume bodde hin ebishajet toko didemi torba didemi sadet atani moyo dubiftani ዋቀዮ ኮታ ድደሚጃ ካፍተን አከብፋፍ አከፋከኛ ከኛ ነማኡምና ጀደመ እርግነምኒ ኡመሜ ቦደድ ድደሚ ቶርባ ካፍተን እጠን ይወዱብፍተን እሽን ቁርጡሚሌ ገራ ገላነ ከሳ ስምብሮት ሰሚ ከሰ በለልያን ሙኞ ቃለ ፈራ ብቅሎተ ሆንዱ ማረት ማልጎዳ ማልጎዳ አቦ ፉደዳ ሞቱማ እረት አርገዳ ጀደ ማልጎደጀ ኢሳንኔ ኤብሰጀ ሆራ ባየዳ ለፈስ ጉታ ጀደ ማልጎደጀ ሄን ኤብሰጀ አርግ
ክርስቶስነት ወይ ባዱ በቻከንጅር ዋቀዮት ወይ ባዱ በቻከንጅር አፋኒ ባሰ ኤብሳከንጅሩ ዋቀዮት ከነፍ ኤብጨቹን ለፈቱ ዋቀዮ አርገም አመስም ብረጆ ካንቀባል ኤብጨቹን ለፈቱ ዋቀዮ አርገም ወደ ጀዳኔ ሃሌሉያ ኢየሱስ ጎፍታን ከናፊ አርግተኔ ትወቴ ኤበን ጀዶ አፋን ወረ ኢብሮታቲ በረካ ጀደመ ይዋማማ ሰለም መፋሰና ወቁና ድደመድ ደሚጃ አጥኒዮ ድብፍተኒ ሰምኒ ይሁዳፍ ኢየሩሳሌም እርገመውቶ ተሰና ዮሻፈት ፈርፈቶ ተይሪርሰ እርገንጅ ፈተኒ ቦዴ እዶቶ ኮትጀን ዋቀዮን ገለቴ ፈቹዳፍ ዮካኔ ብሱዳፍ ወልትህን ቀበማንጀድ ለፍሳንቲ ዋቀዮን ገለቴ ፈቹፍ ወልትቀበማንሱን ደቻ በረካጀ ደማጀድ በረካጀቹን አፋኒ ብሮታት በረካጀቹን ኤበጀቹ ደጀዳ መነመስም ብረጆር ካንቀባ ሀረ በረከተቱ መነከየ ገለጀዳኔ በዘወይ አፋነ ማርፋንሳስ በረከት ጀዳ አፋነ ሮሞዳንስ ነምንከኛ ሮባዬ በረካ አበሉ በረካ አቀበ ማድንኩን በረካ አቀበ ጀዱ ነምንከኛ ሲፈይዳ እርግሳተው ይመለጀችሱን ኛትኩን በረካ አቀበ ከረጀቹ ሱገቀባ አርገመቀባ ጀቹ ነቤትኩት አርገመቀባ የእግዚአብሔር ፕሬዘንስ በዚህ ስፍራ አለ ማሊፍዶ ሰነቲ በርዶ ከነት ወልት ቀበማን ቤቱ ዋቀዮት ወርገመ አከምትን ዮሳፍጥፍ ወሪ ዮዳፍ ወሪ ኢየሩሳሌም ወሪ ዮዳፍ ወሪ ኢየሩሳሌም አከሰዳ ገረራት ገረራት ተከሰዳ ዋን ዋቀዮ እሽኒ እንጀት አጋ ሄነሞቱ ዋን ራጆን ዋቀዮ ስለት ዱበተንስ አጌ ፈዳ ሄነሞቱ ዮካነን እንጂ ፈትወድ ዋን ዋቀዮ ስለት ዱበት ማልገዳ አጋ ኤብዋቀዮን ነገው ከሰጅራ አገሰኒ ነመስም ብረጆር ካንቀባ ኤብዋቀዮን ነገው ከሰጅራ ጀዳኔ ዋቀዮን ነገው ከሰጅራ ጀዳኔ ዋቀዮ ወጅን ደሙ ከሰጅራ ጀዳኔ ሃሌሉያ አርግታኒ እላ ዋን ዋቀዮ እስኒን ጀዱ አጋ ዋን ራጆንሳ እስንት ህመንስ አጋ ዋቀዮስ ዋን ራጆን ንሳስ እስንት ዱበተን አገፈዳ አጋ ሄነሞቱ እትንጀደጀ ድደሚ ጃረትም ማልጎን እንደቀኒ ኤርጊሞ አኒ ደጋረረዳበትኒ ደቻኬ ሰትጀዳ ገድ ኢላለን ጀድ ጋፈ ደቻኬ ሰት ገድ ኢላለን ሬፈነ ሞታ ወራ ኢሳኒ ሎሉ ዱፌ አርገን ጀድ አቀኒቱ ጀዳ ደቻት ገዲቦኒ ህን ሳማንጀድ ጉያ አፍሪብጀድ ኤበ ሳማንጀድ ቦቹ ሳማንጀድ ወርቄ ሳማንጀድ ሚያገት ጀበይ ባየ ሳማንጀድ ሚዳን ሳማንጀድ ዋው እዶንኩኒ ራካሴ በረከት በረከተ ጀቹ ማይቹ ኤበ ጀቹ ምንመስም ብረጅር ካንቀባ በረከተ ጀቹ ኤበ ጀቹ ለጀዳኒ ዋራጆን ስንትሉበታንጅ ማልጎዳ አጋ ህንሞቱ ሃሌሉያ እብጀቱን አርገመ ዋቀዮት ዋቀዮ ህነብሽ እባን ፍጠጀድ እብጀቱን አርገመ ዋቀዮት ምንም ስንብረጆር መሰር ካንቀባ እብጀቱን አርገመ ዋቀዮት ዳኔ ሃሌሉያ ለምትኩ ሀራ አርገመ ዋቀዮ ከሰተ እባ አሜን ጀቱስን ሜ አንርገመ ዋቀዮ ከሰተ እምባ ጀዳኔ ሃሌሉያ አማ ዋንስትማን ኪሲዳ ዋደቡ ደንደስ አትየብ ፈማድ ሰበምኒ ሳማን ዋቀዮ ወጅንጅርት መነከዮ ማሊቡ ደንዳ አትየብ ፈማድ አትየብ ፈምቱን ማልላ ከንከ አርገመ ዋቀዮ ከሰጅርት እርጋን ሲገባን አርገምኒ ዋቀዮ ሲዱካ ደማ አርገመ ዋቀዮ ጀቹ እዶቶ ኩዳበተ ከንስ ብራ ሀፉሚት ይሮሁንዱ ባከንስ ወጅንጅራቶ አርገምኒ ዋቀዮ ይሮሁንዱ ባከንስ ወጅንጅራቶ አርገምኒ ዋቀዮ ኤብ ዋቀዮ ይሮሁንድማ ከናፊን ጳውሎስ ኤብ አፉራ ሁንድማ ሜክ ሁንድማ ዋን ዋቀራቲ ኢሰኑ ኤብ ሼፍ
ዋን እሳቲ ዋን ዋቀራቲ እሰኑ የብሸፍ ገለነቶ ዋን ለፈራንጅ ዋን ዋቀራ ዮዋቀራ እብፈም ለፈራ እብፈም እስንትመር አላ ደገ ፈዳ ፍሮቶኮ ዋን ለፈራ ቀባት ዋቀዮን ቀብታና ነ እብፈም አመጣት እሰከነ ወሪ ቢየ ለፋቀፍ ወሪ ለፈረጅራታን ቀቡ ሰከነ ሰከና ወሪ ለፈራቀብ እርጋን ስንይቀብ ሀርጠዋን ዋቀራቀብደት ከናፈት ሶሬስ ከናፍም ሰግለን ዋቀዮ ዱርሳ ሞቱም ማሳት ይፍቃጀሉም ማሳ ማልጎዳ በርባዳ እዶን ጅሩት በርባዳ ቀጀሉም ማን ሞቱም ማን ዋቀዮ እዶን ጅሩት ማልጎዳ በርባዳ ዱርሳ ማልጎዳ ለፈቃጀሉም ማን ይፍ ሞቱማን ዋቀዮት እቹን አርገምን ዋቀዮ ለፈጅሩ በርባዳ ኢየሱስ ጎፍታል አቀባ አካታ ሰዲቲን ኢላሉ ደንዴ እንጀልቀባ ኤበሴራው ማማ ከሰ ዘዋቀዮ ራውት ሴራው ማማ በቆና ተኩድ ደሚ ቱርባብድ ደሚ ሰደት እነ ዮድብፍመ ኤበተኩ አርግድ ዋቀዮ ኢኔ ቢሰጀት ስምብሮት ቅሌንሰ ከሰ በለልየን ቁርጡ ሚሌ ገላና ብነንሶ ተሰቶ ሙኙቃ ለፈረ ሙኙቃን ሁንዱማ ሀርከ ከሰን ጀለገል ፈጣ እረቲ ቦአ ሆራ ባየጣ ሆራ ባየጣ ጀቹ ኢጆሌ ጎነጣ ጀቹ ዱዋሚቲ ባይዘው ሆራ ባየጣ ቢ fruitful and subdued jerengil fisa kesechu bayetna jechu wente leferrejuru kan hunduma control godaychu sat harke jelegel fatachu sat motuman waqayyo isni wajinjirt argema waqayyo kes ta jechu waqayyo wajin sotchu jechu waqayyo wajin tranda jechu sat wente hundinu mo isni bitama jechu sat wanti undinu kaninuf bitamuda dabe erga adam fewan kufaniti kaninin warkabe male durundum torka kenya jelature hamma adam turetti waqayyo ser eban rawote jeda biyela fa kanero namasume agefada mal jeres nitfakata seroma mabqonna tokko kastani dattani yodubistan we eba akamittin waqayyo waqab lafakan akamittin akanni ume sirna urjile senigal sirna ifa ስርና አልከኒፍ ጉያ ባይዘይ በረከት ነው ባይዘይ ስርና አልከኒፍ ጉያ ስርና ኛታ ስርና ቅሌንሳ ስርና ታኡም ሰገላና ስርና ለፋፍ ዋቀ ገርገርባሱ ጉያ ጃ ከሰቶ ጀቴራውት ጉያ ሸን ተርገው ጀቴ ቦዴ ጉያ ጃ ፋቲማል ጉድ ነማ ሂኑሜ ኤርጋውሜ ኤባንራውት ኢነብስ ኢነርገመ ህንዱበት ህኖጀት ህንራውት እርጋንስ ይገብ ዋነት አማማት ስድዴ ህራውተም ህኖጀተማ ፍጣንን ባፈማ ህምልከፈማ ህምልከፈማ ጀዳ ለመፋኒ ኤብከኩሞፋት አርግታኒት ዮተ ኤብከኩሞፋ ከሰቲ ሰራከይ ሰደብ ቢቆና ተርብ ኩለማ አምኩረ ሸኒት እጠን ዮዱብስተን ዋተኮ አርግት ዋቀዮ ሰራካይ ወር እስራኤል ዮከነ ጎተኒ ከነጎት ከነቱ ዘኒታ ዮዱቢ ዋቀዮ ነገሰን ዮነገሰን ዮቶለጀተን ዮአቦመንተን ዮነነገሰን ከነቱ ዘኒፍታ ገደብ አስቀመጠ ባውንደር ዮካን ዳንጋት ጉድ ዮአከስ ጎት እትንጀዴ ከነቱስ ከነኛታ ከነቱ ሲታ ከነቱ ስረትታ አይደዱበት ዋቀሽ ሴራከ ሰደቢ በቆና ድግደም ይሰደ ተኮፍ ለመረጠን ይወድብፍተንስ ሴራካ አረገሩ ወረ ኢየሱስ እጥያመነኔፍ ሴራኑ ቶንታን ከራ ክርስቶስ እብኩን ጫምሻር ከሳን ይገላ ሐራ ዋቀዩ አከስጎት ሲንንጀር ክርስቶስ ከስ ፓኬጅ ድረኛ ካኤራ ነመስ ብረጆር ካንቀብራሲ ፓኬጅ እንጅሬኛ ጀዳኔ ክርስቶስ ከሰጅረ ጀዳኔ ክርስቶስ እቲ አማኑዳን ጀዳኔ ኤበኛ ተጀዳ እኛ ተማኑዳ
ክርስቶስ ተመኑዳ ሴሮ መማቆና ኩላላማ ለኮርሳ ለማካፍተሉ ለጥል ድብስተኒ አብራሚን ዋቀዮ ኤባ አጃይባ ተኮ ኤብስ ኤባ ተርባ ኤብስ ዋቀዮ አብራሚን ሰበት በረከቶች ንጀልቀባ ከስትንጀል ሰበ ጉዳን ሲጎደትንጀል እገ ፈጣሚ ሰበ ጉዳ ግሬት ኔሽን አደርጋለሁ ሰበከቢ ለመወጋ ተርባ ተሚሽን ጉደ ሰበን ሲጎደጨው ያዳመ ምን አይነት ንግግር ነው ለማደለጎደጩ ቪያን ኤብ ሳይንቲፊካሊ የማይታሰብ ነገር ነው ዋቀዮ ጋፈ ስትዱበቱ ኦፍቴ ማኔ ማሌ ነመተማኔ ምት ነሞን ባየን ጋፈ ዋቀዮ ትዱበቱ ፉለሳን ድሮ ያዱ ኡ አንሰኛ ከሰራን አለነጀዱ አንሶረሰተው እንደንደው ጀዱ አንነመተው እንደንደው ጀዱ ሰበም ንሳ ኦፍቴ ማን ፈካ ነሞን ከሲ ኤብ ፈሙ እንደንዳ ሰበ ጉዳን ሲጎለደ ዋቀሽ ሰበ ጉዳን ሲጎል ወንቶን ጅሩ ባይዘው አለሽንከ አብርሃም ጋፈ ዋቀዮ ወይ ሰባዱበቱ ጋፈዋ ቀዩ ወይ ሰባህም ወጥ ቀዩ ቀቡበር አብርሃም ጋፈዋ ቀዩ ከሰጥንጀ ቆባሳ ደማ ደመናሳ ሳራ ወጅን ለመስብረ ጆር ካን ቀብራሲ አቲ ሰበታ ተጀናመ አቲ ሰበታ ተጀና አው ሰበታታት ሰበታት ዋቀዩ ሰበሽጎቹ በርባድ አቲ ሰበታታ ሰበጉዳታታ ታላቅ ህዝብ አደርጋለሁ ይላልኩ ሰበጉዳን ሽጎላ ሬታ ካታባያ ሰበን ሲጎዳ ነመስጀለ ሂሪራ ነመቱ ሲወርደፋ ጌጌሳታታ አንዳንድ ጊዜ ቀላል ነገር አይደለም ነመስብረጅ ብለን ካቀብ ራሲ ወቀየ ሰበሲጎቹ ወርባ ነው ዘዳኔ አባሲጎቹ ወርባ ነው ወቀይ ሀለሲጎቹ ወርባ ነው ወቀይ አባሲጎቹ ወርባ ነው ወቀዮ አነም ኤርጋን ሲገባ ደደብቴ ሶዳ ሳር ተምን በዋር ተምቴ ወቀዮ ባን ሰባን ሲጎዳ ሲንጀሬራ ሀደ ሰባን ሲጎዳ ሲንጀሬራ ወቀዮ ለመስብራጁ ለካን ቀበይ ሶዳ ቲንጀዳኒ አመጀዳኒ ኢየሱስ ዱፈረ ጀዳ ሃሌሉያ ነትሜራ ወቀይ ነመቶኮን ቀበይ ለፋ ካሰና እንጀር ነመቶኮን ለፋ ቀበይ ካሰደ ወቀዮ ሰባን ሲጎዳ ወቀዮ አብርሃም በዘው የሮዋቀዩ አብርሃምን ከሰሉ የሮንሳ የሮት ያደሙን ትሬ እንለመፋ ስነብሰ ደዋቀሽ ሃሌሉያ ማለንስ ጎዳ ስነብሳ ለፍመዷ ስነብሳ ጀቱንሳ ወይ ብሪ ወይ ሳዋ ወይ ሆሪ ወይ ወርቀዱ በተምን ስነብሳ አፋን ዋቀዩ ተዱበቴ ሲየብሳ ዋቀሽ እንሰደፋ መቃከን ጉዳ ታስሰይ ማለን ጎዳ መቃከ ማለን ጎዳ ጉዳን ታስስ ኦልካሴን ሲበረሳ ነመ ሁንድማት ዋየ ከዱብሳ ሲምቤትሳ ጥናፍ ጉዳን መቃከን አደታ ነርፈፋን ኤበታት እንጂ ነማፍ ኤበታት አይደ አሜን እንሸነፋል ወረሲ ኤብሰን ነኔ ኤብሰይ አሜን ወረሲ ኤብሰ ማለንጎ ነኔ ኤብሰ ንጃፋ ወረሲ ሰልፕሰን ማለንጎ ነን ሰልፕሳ አይደ እንድትርበፋል ቆሞ ለፈረጅራቱ ሁንድኑ መቃከቴን ይብፈመደን አሜን ለመስብረጆርካ ቀብራሲ ነመቱ ከራኬ ይብፈመጀዳኔ አሜን አርካኬ ረጅራዋን ቱንድኑ አሜን በረከት በጂ ነው አሜን መኤብ ያርካ ኮረጅራጀዳ አሜን ኤብ መነኮ ከሰጅራጀዳኔ አው ኤብ ኤብ ንከምብራ ኤብ ከኩሃራት ኤብ ከኩሃራ ከራ ክርስቶስ ኢየሱስ ከነርገሙት ገላትያ ከሰት ማይረስ ለተፈካታ ገላትያ ሰዲሰ ገልረቲ ወሪ አማናንጀ አብርሃም ሰ አማኔ ወጅኒኔ ይብፈሙ ጀ አብርሃም ሰ አማኔ ወጅማልተው እኔ ይብፈሙ ወሪ አማና አብርሃም ሰ አማኔ ወጅማልተው እኔ ይብፈሙ ኤባ አብርሃም ማልተው ህኛት ለምሳም ብረጅር ካንቀባ ራሳ ኤባ አብርሃም ህኛት ተጀዳኔ ከራ ክርስቶስ ጀናኒ አትሰኝ አብርሃም ይጀናኒ ሃሌሉያ ሚያን ሰኝ አብርሃም ጀናካ ከኩሃራ ከሰትዋ ቀዩ ኤበ ጉርጉዳ ቶርበን ዌብሳይት ስለተነማ ንጀልቀባ ንጃለቴ ፍቅር ባይ ዘ ዌይ ከፍቅር የሚበልጥ በረከት የለም ከናፊም በቆልና ሰዲ ወንጌለ ዮሐንስ ሰዲ ከሰቲ ዋቀዮ ቢየለፋከን ሐመጃለቱት
tokkicha ilmasa dabar sekenne jedu warri isatti amanan yokan kan isatti amanan immo jireny haqabata nef male habadani if mitet mata kaprashati amen ne jalala jeda amen jalala waqayyo hal dure tokk male jallatamt inni fakenya fi inni wan jallatame f waqayyo nami tokko de qesan jallatine de murmu ndendo baqa jallatante et endum benesa ጃለል ዋቀዮ ያለምንም ቅድመ ሁኔታ ነመስም ብረጆል ካንቀብ ሐረ ጃለ ተምተይታት ይችላልኔ ኢየሱስ ክርስቶስን ዋቀራ ካንፍዴ ጃለላ ፍቅር ምንም በቃ ሌላ ጉዳይ አልነበረ ጃለለ ዱዋ ሂነርክሰ ጃለል ባይ ዘ አትራክሽን ፓወር ይቀበበት ሁምናርክሳ ቀበ ጃለል ቤት ምን ሁምናርክሳ ቀበ ጃለል ነመስም ብረጆል ካንቀብ ጃለል ሁምናርክሳ ቀበ ጃለኔ አው ጃለል ሁምናርክሳ አትራክሽን ፓወር ይቀበ ጃለል ሂነርክሰ የሽበታይላሎ የሽበታይ ይሽባ ኢየሱስን ዋቀራ ከንገደርክሰ ማግኔት ይጃለለ አለነማት አከ ጃለተም ተምበራ ነምኒ አመጀ አከ ጃለተም ሐመም በረት ከባር ነው ባይዘ አከ ጃለተም ተበሩ ስረትላ ክርስቲያኖን ባየነ ከጃለ ተመንን በከን ኡፍማ ወልዳረቁ መለ ምርዕ ሰጅርተረ ዱጉመ ዋቀዮ ዳረ ዱጉመ ነጃለተታረ እረኒ ኮሞትሮ ቦንቶ ኮቶ ዋቀዮ እቱ ነጃለተተ ማቀዚረ ሲጃለ ተዋቀይ ሲተኒ ማሲጃለ እቱ ሲንጃለነ ተይል መሳሲ ፍላቱ ጃለለ ጉዳከ ሰጅርታት ጃለ ተምቴታት ጃለል ዋቀዮ ክርስቶስ እትን ሲጃለ ተ ጃለለ ባመና ፋደመና ጫላ ሲገለ ሲገለ ጃለለ ፋሚሊ family love sajeramu sanatsala jalale waqayyo jalale hiriya sigalera jalale hiriyumma kaniriyumma yechu boyfriend girlfriend sajeramu sanatsala jalale kun eternal love sajeramu jalale barabarat namisum brajul kan qaba rasa jalale barabarat jename ጃለሊ ሂሪዩማ ንስም ቦይፍሬንድ እና ገርልፍሬንድ ጀተንሱን ትፈፉ ደንዳ አዳን ጽቱ ደንዳ አንበከም ጃለለ መሰከሚ በረበራ ወጃለለ በረበራ ጀዳሜ ነመስም ብረጆል ካቀባራስ ጃለለ በረበራ ጀዳኔ ንለመፋን ጅሬኛ ብሪዳን እንርገሙ ወዳጄ ስለገለራ ነሞን የዱንያ ከናከን ሳን እብነ ሐማት ኩፈን ጅሬኛ ዋንን ቀምኔፍ ነሞን ባየን ጭንቀት ይከሰከን ሳን ኦለን ይብለን ጅሬኛ ዋንን ቀምኔፍ አናፈት ገሩ ጅሬኛ ቀም ቢይለፋ ዋን በርባድ ያተው ጅሬኛ ቀምነ ነው ሚያን ጅሬኛ ቀበ ጀዳ አን ጅሬኛ ቀበ ጀዳ አው ጅሬኛ ቀም ጅሬኛ ቀም ጅሬኛ በረበራ ኢተርናል ላይፍ ይቀምነ ነው የዘላለም ህይወት ጅሬኛ ቀምና ሐረስ ክርስቶስ ይወጅንጅራ ታድራ ቀብደ ጅሬኛት ነመስ ብረጆል ካንቀባ ሲይፈመ ረጀዳ ቱሲኒ ፈምነተ ማደነታው እንደምደሱ በር በቃ ሲዲ ፈሜራ በቃ አደነታው እንደምደሱ ሲዲ ፈሜራ ክርስቶስ ኑፍ ይሰዱ ፈበር አከቲ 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 ደባታ ተበክ ጀላ አከቲ ታተበክ ሐማ አከቲ ታተበክ ደደባ አከቲ ታተበክ አከኑይ ታነበክ ኢየሱስ ሄዱ ፈገሩ ኢማላጃላላቱ ኢፈመጎድ ነርፈፋን አፉራ ቁልቁሉን ውፍከን ኤባ አፉር ቁልቁሉን ሆሊ ስፒሪት ኢስ ብሌሲንግ አፉር ቁልቁሉን ኤባ ወልን ጀዳሜ ምንም ነፍረ ቁልቁሉ ፍደተን ወንድም ፍደቱ ባይዘይ ነምበይ ከማለ ወልዳነ ፈሶን ሸን እንት ንም ፍደን ነበር እርግ ጳውሎስ ለቀያር ከረካይ ፍደቴ ዳበር ሃሌሉያ ቤን አይደንም አመነር አይደንም በር ጩጳ ዮሐንስ ጩጳ ጩጳም ነበለ ህም ፍደን ተካፉረ ቁልቁሉ ዋነት ጀቱ ከነደገኘም በእኑ ጳውሎስ ሲኮ ከባር ሰው ነው አቱመች ገየን ወምብራን ጋፈነ አፉረ ቁልቁሉ ፍደተኒ ትስኒት እንጀሬ እንዲ ዋነት ጀቻጅርቱ ከነተካ ደገኘም በእኑ እደኒ ኢት ማስት ድርቀም ፍደቹ ቀብዱ ጀዴቱ ጀዳ ሐርከሳ ጀዳ መታሳን ይረካኤ አፉረ ቁልቁሉን እንጉተመኒ አፋንም በከምነስ እንዱበተኔ
ራጂ ሲንዱበታን ይጀዳ ኤብ ባይዘ አፉርቁልቁሉን ለፋ አፉርቁልቁሉን ጅሩ ኤበቱ ጅራ መንፈስ ቅዱስ ባለበት ቦታ በረከት አለ ሲተኒማ ክርስቲያናታቲ አፉርቁልቁሉን ፍደነታናን አፉርቁልቁሉ ፍደቹ ቀብድ ፍደድ ለምሳሌ ብረጆር ጋር ገብራዚ አፉርቁልቁሉ ፍደዶ ዳኒ ጉተማ ፍደዳ ከናፍ አመንቴ ቢሄዱፍ ከነሽኒ ወጅንቱር ከነሽን ጀቤሱ አመበረበራት ከነሽኒ ወጅንቱር ሸኔ ፈነርጋይ ጀጀቤሳ አፍሩዋ ቀዮ ለምሳሌ ብረጆር ካንቀባ አፍሩዋ ቀዮ ጀጀቤሳ ለጀዳኒ እን ጉያ ደደብ ከሰኒት ማልጎድ እሽኒፍ ህንከዳት ኤው አፍሩቁልቁሉን ማታ ካፓራሳ ካታራበሸሌ በረቦስ ሃሌሉያ ሸነፋኒ ሁበና አፍሩዋ spiritual understanding ubanna by the way ubannan kenya kan mota worrakan irra addebetumni nun worri gofta taban worrakan irra ubannan ken add nuni hinwa baname ya degara kenyatu maltuban afrokulqulutuban akkatanu itwanu agara agara ubannu fakkatatu worrakanu batan gara gara akkatanu itwa bregen worrakan titintalan gara gara hubanna afuratinno yebsera waqash ለምሳሌ ብረጆር ካንቀባ ራሳ ሁበና አፉራቲን ይብፈምቴ ተጀዳኒ ንጃፋን ከና አፉራ ከና አፉራ መሰገለውል ካሳ ከና አፉራ ጀዳሜ ቶኮ ቶኮ ከሰኒ ገነማ ከና ከና አፉራ ነን ከናን መቃ ኢየሱስ አሜን አሜን ማን ፍራጤራ ጀዳካ ከና አፉራ ስንረት ለፋነራ ንካን ሙለታር ንካራጅዱበት ንካነፋና ራሂክ ንካነፋና ራጅዱበት ማታ ካራባሽ ካራባሲያ ሜ አፋና ራሂን ዱበት ታጀዳኔ አፋንም በከም ነን ዱበት ታጀዳኔ ንካ ራጂ ዱበት ስለ ገለራ ንካ ማልታ ራጂ ዱበት ንካኖ ከና በኩምሳን ወሆጀቹ ንካኖ ከና ኦጉማ እንካኖ ከና ፈይሶ እንካኖ ከና ድንቅፍ ምልክ ተጎቹ አርከኬውል ካስ ደፊ አርከኬውል ካስ ሐረከና ጉዳ ስረካይራኒ ለምሳሌ ብረጆር ካንቀባ ራሳ ሐረዋ ፍደቴ ባ ተጀዳኒ ጀናዱ በዳ አፋን ነሞ ተባየ ከሰ አፋን አራደር በተመይባ አፋን ሐራ ይኩዳ ፈርካ ከነማ ረቸከ ፈረዲያ ባሽካታናባ ከነድረ ፋርፈናን ካንስ ትጭፋመ በልበል ፋርፈና ካንስ ትጭፋመ ቆጥቼ ፋርፈቱ ከንደደበ ሐረመቃ ኢየሱስን ባነራ ዮኤል በቆና ለማ ለኩርስ ድደሚ ሰዲ ካሲ ድደሚ ሰዲ አመድደሚ ቶርባ አመሶዶሚ ለማ እስን ያ ኢጆሌጥዮን እስን ያ ኢጆሌጥዮን ዋቀዮ ቀጀሉማ ሳራ ካንከ ዋቀዮ ቀጀሉማ ሳራ ካንከ ቦካ ኢሰዱራ ኢስኒፍ ከነር ቦካ ኢሰዱራ ኢስኒፍ ከነር ቦካ ኢሰዱራ ኢሰቦዴስ አኩመ ካናንዱራት ዋን ኢስኒፍ ከኑፍ ቦካ ኢሰዱራ ኢሰቦዴስ አኩመ ካናንዱራት ዋን ኢስኒፍ ከኑፍ ዋቀዮ ጎፍታ ኬሰን ትገመዳ ዋቀዮ ጎፍታ ኬሰን ትገመዳ ኢልልቻስ ኢልልቻስ ኦብዲን ሚናኒን ንጉት አገፈዳ ኦብዲን ማሊንጉት ሚዳኒን ንጉት iddon wayni itichumfanis daadi wayni tifida ayjer saatin inguta iddon wayni itichumfanis daadi wayni fida ayjer sa malta inguta isagurmun hawannisa agefada isagurmun hawannisa ilman hawannisa ilman hawannisa geerin hawannisa geerin hawannisa qoropisifi qoropisifi loltonni jajjabon anisinitti ergesun isindura fitan ሎልቶኒያን ከነድረስ ንትርጌስን ጀላፍጥን ሰና አማ ኢዶት ስኒፈንዴብሳ ያታሜረ ምንስ ጀላ ፍደተሜረ ምንስ ጀላ ሳማሜረ ምንስ ጀላ ሐረዋ ቀዮ እሰስ ጀላ በደሰና ንዶት ስኒፈንዴብሳ ሲንጀሬራ ወንት ቀባሜ ቁርብሳን ከኛታሜ ጌሪናን ከኛታሜ ሐዋንሳን ከኛታሜ መቃ ኢየሱስን ነማን ከንሳማሜ ቢየለፋን ከንሳማሜ ሆጂናን ከንሳማሜ ደደብን ከንሳማሜ ህዩማን ከንሳማሜ መቃ ኢየሱስን ሲገልጽራ
meia naf galera jadaka ani fulan dera jadaka si barbad anjeden mana sabarbad temi tarabode mana ke barbad e bicha fulat etat e bakara kristos wa fulat situ barbad meni sasi barbad situ yafata meni si yafata situ mana sadaka mana ke dofa akadu ob dimalingu tajed midaningu tajed kalesa bokatun turre dengede bokatun turre bokaturob bokasekam isadura isabote bokasadura arfasa bra genaturob kanafo enga mal midantuga kanafo ob dimalingu t ob dimalingu t lafatti wayinin cunfamu dari wayini dadaye jerzatu gut yemus isinyatanin quftu yatani maltatu quftu maqa ana waqayyo gofta kesani isadinqi isini fojjetes injejettu maqa waqayyo gofta kesani isadinqi isini fojjete injejettu isamani isini fojjete dinqi mesagelol kasa dinqi jedame worrettamana ni finta harra dinqi manaketa taunjeryan dinqi manaketa taunjeryan dinqin kaina keratta taunjeryan dinqin hoji keratta taunjeryan dinqin finance keratta taunjeryan isin samniko isin samniko si achde bitani hiyella sifamtan si achde bitani hiyella sifamtan waqayyo ammas dagefada waqayyo ammas barabodetti ana furako nama hundu marratti nanala ani barabodetti fon qabeso hundu marratti afurako malangod nan angalasa il manke sani vintalonni ke sabaji dubbatu dagefada Raji dubbatu Raji man guddonni kessan abju abjot man guddonni kessan abju abjot dargaggonni kessanis mul'atayin argu dargaggonni kessan mul'atargu barasanat barasanat ani ojjeto tokko warradi rotafi warradu barto tarattiyu ehe hafurako nan angalasa hafurako nan ilannin sinin jere sagana hafurako malangon nan angalasa il manke sani dergagon kesan rajidubat they shall prophesy rasakataya rajidubat inzirin jere sagara haraga ergan sikab haraga indubata wanati dubatu sirratita man gudon kesan abjuab jot wanisan abjotan hinta me nandubat jeda wanandubatu hinta jedani hallelujah Kristos imonuf jede abarama tawudan agefada nuf jede Kristos abarama tawudan abarsa serich isa serich nutifidu jalanu furera abarsa serich nutifidu jalanu furera akkuma cafame namni mukattira rafame abarama da inje namni mukattira rafame abarama da jede seratu jede ishi ebbi abram argat agefada ebbi abram argat kara Kristos Yesus sabawaqayyo warrantein hunduma fakakennamuf sabawaqayyo warrantein hunduma fakakennamuf hafura isawaqayyo abdachises amantidan akkafudannuf hafura sawaqayyo abdachises amantidan akkafudannuf Kristos nufurera Kristos nufurera bakarrafudachu dandesachu atifuramteta ebigaddi famesu harra kara Kristos one fronte furamujachu Please bro deliverance malatno nza mawtat malatno harra from tet furamujechun angorgechu jechu furamujechuni gedi famujechu ango sultan malatno arra from tet one from tet eba abra furachu dende sakara christos jedame wanan furame jedane eba abraham kara afura jedane fudachun andandayane hallelujah kara enyu kara kristos eba afura kara afura furamnenu afuran furam afuran furam blisabane yesus ofisa kenne nunu fudate sinigalera blisabaw birmadubaw birmadomun furamu jechun wa tokko kennani fi fudachun